ቀዳሚው አልፋለው የጥምቀት በዓልን አስመልክቶ የባህላዊ አልባሳት ሽያጭ መጨመሩን በአዲስ አበባ በሽሮሜዳ አካባቢ የሚገኙ ነዋሪዎች ገለጹ። በኮቪድ-19 ወረርሽኝ ምክንያት ተቀዛቀዘ የነበረው የባህላዊ አልባሳት ሽያጭ መጨመሩንም ተናግሯል። ቅድስት ማሙ ዝርዝራላት። በአዲስ አበባ ሽሮሜዳ አካባቢ ባህላዊ አልባሳትን ሲሸጡ ያገኘናቸው ነጋዴዎች በኮቪድ-19 ወረርሽኝ ምክንያት አልባሳቱን የሚገዛቸው እንዳልነበረ ገልጸው አሁን የጥምቀት በዓልን አስመልክቶ ገዢዎች እየመጡ መሆኑን ይናገራሉ። ከነበረ ወቅቱ አሁን ትንሽ ይሻላል እግዚአብሔር ይመስገን። ያገር ባህል ልብስ ሽያጭ ከአንድ አመት ኮሮና በኋላ ሰሞኑን ከዘመን መለወጫ በኋላ ምንም አይልም። ጥሩ ነው። አዎ የተንቀሳቀሰ ነው። እግዚአብሔር ይመስገን ሰው ተነቃቅቷል ደስ ይላል። በዓል እየመሰለ ነው። ለሰርግም ለበዓሉም ለምንም ሰው እየተዘጋጀ ነው። ያው በአሁን ሰዓት አሁን ያው የጥምቀትን በዓልን አስመልክቶ እንቅስቃሴ በጣም አለው። ነጋዴዎቹ ምንም እንኳን የጥሬ ዕቃ ውድነት ቢኖርም የህብረተሰቡን አቅም ባገናዘበ መልኩ ሽያጩን እያካሄዱ መሆኑን ነው የሚገልጹት። የህዝብን ያማከለ ነገር አድርገን በአሁን ሰዓት ልብስ የአገር ባህል ልብስ እየተሸጠ ነው ያለው። ዋጋ ማለት እንግዲህ ምንድን ነው? እንደ ጥራቱ እንደሚወስደው ጊዜ የሴቶቹ አሁን ላይ እስከ 8000 ብር 9000 ብር ምናምን ያው በደም ብዙ ነገሩ ተጠብቆ ጥራት ኖሮት ምናምን ይሰራ ከተባለ እስከዚህ ድረስ ኮስት ያረጋል። አሁንኛ ከፍተኛ ዋጋ ብለን የምንለው ከዛንም በላይ ያሉ አሁን አዳዲስ እየተመረቱ ያሉ ጥበቦች ከዛንም በላይ ዋጋ ላይ ወጡ ይችላሉ። የወንዶች ደግሞ በጣም ጥራቱ ተጠብቆ ይሰራ ምናምን ከተባለ 2000 ብር ምናምን ድረስ ኮስት ያረጋል። በጥልፍ ጥለቱ ተለጥፎ ምናምን እየተባለ የሚባል ነገር አለ። ያ ነገር ራሱን የቻለ ዲዛይን ራሱን የቻለ ጊዜ ዋጋ ምናምን ስላለው እነዚህ ነገሮች ተካተውበት እስከ 2000 ብር ድረስ ምናምን እንደሱ እየተገበያየን እና ያለን። የኮቪድ-19 ወረርሽኝ ሙሉ ለሙሉ የጠፋ ስላልሆነ በሱቃቸው አካባቢ በቂ ጥንቃቄ እያደረጉ መሆኑንም ይናገራሉ። መጀመሪያው በተሻለ ሰው አሁን የተሻለ ግንዛቤ ያለው ሊገበያይ ሲመጣ የራሱን ጥንቃቄ ያደርጋል። ሳኒታይዘር ይዛል፣ ማክስ፣ ሂርቀት ብለሽ የምትዩን ነገሮች እነዚህ ነገሮች ያው አሁን ልምዱም ስላለው ሰው እነዚህ ነገሮች እንጠነቀቃለን። ከዛ በተረፈ እዚህ ቦታ ላይ ያው መለካት የሚባል ነገር የግድ ስላለ መጀመሪያ ላይ የምንለካበትን ሜትር ምናምን ሳኒታይዘርን ቀባዋለን። ለመለካት ከመጀመራችን በፊት ከለካንም በኋላ ሳኒታይዘር እንጠቀማለን። በሽሮሜዳ አካባቢ እየተካሄደ ያለው የባህል አልባሳት ሽያጭ የተረጋጋ የሚባል ዋጋ ያለውና በአቅም መግዛት የሚያስችል መሆኑን ባደረግነው ቅኝት አረጋግጠናል። የሀገር ባህል አልባሳት ወቅቱ በሚጠይቀው መንገድ እየተሰሩ በመሆኑ ተፈላጊነታቸው እየጨመረ መምጣቱ ይነገራል። በጥምቀት በዓል ደግሞ አልባሳቱ በስፋት ሲለበስም ይስተዋላል። የሀገር ባህል አልባሳቱ ተፈላጊነት እንዲጨምር ካደረጉት መካከል ደግሞ የዲዛይነሮች ሚናም ይጠቀሳል። የሀገር ባህል አልባሳት ዲዛይነር ከሆኑት መካከል ሰዋሰው ኃይሉን ሪፖርተራችን ጌታቸው ባልቻ አነጋግሯል። ተሞክሯቸውን ከራሳቸው አንደበት እንከታተል። ስሜ ሰዋሰው ኃይሉ ዳባ ይባላል። ፋሽን ዲዛይነር ነኝ። የሰዋሰው ዲዛይን መስራች ነኝ። በሙያው ላይ ከ15 ዓመት በላይ ይሆነኛል። ዲዛይን ሳረገው የራሳችንን ተች ያለው የለም። መነሻ አሁን ይሄ የለበስኩትን ካየህ ጎንደር አካባቢ የሚለበስ እንትን ነው። እንግዲህ ጥልፎቹን ምናምን አቀማመጦቹን እያየኸው ነው። ግን ደግሞ ትንሽ አይደለም አዘምኜው ከሱሪ ጋር ለብሼዋለሁ እንዲመቸኝ አድርጌ። ግን አሁን እዚህ ጋር ስታይ የምታይህ ምንድን ነው? ያ አካባቢ አለባበስ ጥልፉ እሱ ይመጣልሃል። ሁሉም ባለሙያ እዚህ ፋሽኑ ኢንዱስትሪ ውስጥ ያሉ ባለሙያዎች ቀለል እያደረጉት ወቅቱን የጠበቀ እያደረጉ ለአለባበስ ቀላል እንዲሆን እየተደረገ መሰራት ስለተጀመረ ሰውም ደግሞ ከበፊት ወደ ማንነቱ ወደ ራሱ የተመለሰበት ወቅት ነው እና አሁን ምልክ የባህልን ልብስ ገዝቶ መልበስ እንደ ኩራት እየታየ ያለበት ወቅት ነው። እኔ እንግዲህ ሁሉንም አይነት ልብሶች ብሰራም
አሁን ላይ ግን ትኩረት አድርገን እየሰራን ያለ ነው በጋቢ ጃኬቶች ሁዲዎች እንደ ቱታ ከስር ላስቲክ ያላችሁ ቱታ ትኖች እየሰራን ያለ ነው እና ዲዛይኖቹን እየለዋወጥን ይሄ ልብስ ለዚህም ለአዲስ አበባ ምን እንደዚህ ሸሚዝ እናንተን አድርገ ከላይ የምትደርባቸው አይነት ጃኬቶች ነው ወጣቱም ትልቁም ሰው ሁሉም ሰው ያደርጋዋል አልፎ ተርፎ ደግሞ ውጪም ሀገር አሁን በካፖርት መልክ መሳራው አለኝ ኮት መሳራው አለኝ እሱሱ በረዷማ ሀገር ብትሄድ ጋቢ ሙቀሰጪ ነው ተፈጥሮ እና ጋቢ ላይ አድርጌ እኔ አሁን አንድ ነገር ላይ ትኩረት ሰጥተን እሱ ላይ ነው እየሰራን ያለ ነው እየተወደደ ነው ያለው ጥምቀት ሁሉም ባቀሙ የባህል አልባሳት በራሳችን በባህል አልባሳት አጊጦ መውጣትን የተለመደ ነው ከአመት ወደ አመት ደግሞ ከህፃናት እስከ አዛውንት በቃ የተለየ ነገር እየለበሱ መውጣት እየተለመደ መጥቷል እና ጥምቀት ሲባል ባህል ልብስ በቃ የተያዘ ነገር ነው ወቅታዊ ነው የባህል አልባሳት ብዙ ጊዜ አመት በዓላት ሲኖር የሰርግ ወቅት ሲኖር ያው ስራው ጨመር ያደርጋል ከዛ ደግሞ ትንሽ ቀዝቀዝ የሚልበትም ሰዓት አለ ግን ያው በተለይ ጥምቀት ሁሉም ሰው ስለሚለብስ እንደያቆሙ የጥምቀት ላይ የባህል አልባሳት ገበያ ጥሩ ነው የባህል አልባሳት እንዴት እናሳድገው ወይም እንዴት እናሳውቀው ለሚለው የባለሙያው ብቻ ኃላፊነት አይደለም የሁሉም ሰው ግዴታው ነው በራሳችን ምን ኮራ የራሳችንን ነገር ምን ወድ መሆን አለብን ሁላችንም ለምሽቱ ተዘጋጅተው የነበሩት የቢዝነስ ዜናዎች